የኢትዮጵያ ፕሮጀክቶች አባይ ግድብ ማለት ለሁሉም ማህበረሰቦች እና ለህዝቦች ብዙ ጠቀሜታ የሚኖርበት እና ልማት የሚያሳይበት ሁኔታ አለ። ግድቡ ለኢትዮጵያ ምናልባት ለዘመናት የውጭ አገራት ጥገኛ ሆና የቆየችበትን ታሪክ የሚለውጥ ብቻ ሳይሆን ለእያንዳንዱ ኢትዮጵያዊ እጅግ በነዳጅ ሀብት ያደጉ አገሮች ለዜጎቻቸው ዋስትና እንደሆነላቸው ሁሉ ለእያንዳንዱ ዜጋ የቀጣይ ህይወት ዋስትና ነው ብዬ የምወስደው ሀብት ነው። ተጀምሮ የነበረው እና የደረሰበት ሁኔታ አይተነዋል። አብዛኛው ብዙ ፐርሰንት ተሰርቷል። ይህን ግድብ ግን ካጠናቅቆ የተሻለው ደረጃ ሊያስጠጋን ይችላል ብዬ ይገምታሉ። ግድቡ እንደተጀመረው ብዙ አመት ቆጥሯል። አሁን ግድቡ መንግስት በጀመረው ስራ የግድቡ መቀጠል አለብን እስከሚያልቅ ድረስ። የፋይናንስ ድጋፍ መስጠት ያስፈልጋል። ቦን በግል መግዛት ያስፈልግናል። ከመንግስት ሰራተኞች ደሞዝ የተወሰነ ፐርሰንቴጅ በፊት እንደተጀመረ ተቆርጦ ለመንግስት ገቢ ሆኖ ውሎ እንዲደረግ፣ ገበሬ ማህበረሰቡም ያላቸው አቅምም በመደገፍ ቢሰጥ ይመስለኛል። ብዙ ሀገራት የግብፅን የፖለቲካ ስትራቴጂ ተከትሎ ተጽዕኖ ሊያሳድሩ ሞክረዋል። መንግስት ለዛ ስፍራ ሳይሰጥ በራሱ መንገድ መጓዙ እጅግ የሚያኮራ ውሳኔ ነው ብዬ ነው የማስበው። ስለዚህ መንግስት በያዘው አቋም መቀጠል አለበት ነው የምለው ነው።